بقلج بيت كين يمطاشو طلابا لانشي اون يموت اللي جالش ساهولو سمسبا مردو قنج بلا موتوال تبلو ورقات يو يتسدات يموت ببيتانا بنچ يموت البتن موت تبلو ولاد دنكان تطلو باس دناكي نو لكسو يتدنك تدن كيون يا ني ابات ايم بغدلو ور اون دغمو دغامي نيجند نو صا ليجوچوان بموت لي اي موتم امين اباي ዛሬ ያዳነ ጉዳይ ሲፈታ ያያየው አሜን አትልም ወይ አተ ያዳነ ነገር ሲፈታ ያለው አንተ ጮህ አሜን አትልም ወይ ካዳነሽ ላይ ሰንሰለት ሲበጠስ ያያ አንድ ሰው ዘሎ አሜን ይበላ እግዚአብሔር ለአዳነ ዛሬ የመልስ ቀን ነው ብሎኛል አረ አሜን ብለው ውሰድ ላንተ ነው ሽርጥ ላለከው መልስ ቀን ነው بدم بامين اتلمو يتقطربتن يموت اواچ اغزابير كادانا لا يسبركو عليه يزي يا وندمي تاقوال انت انت تاقوالو وي اتاقوم انديت اتاقوم يا غري سونو يت نو غري انت يا انت يت نو ما نسمي ايو اون لب بلا سمعي ابرا እግዚአብሔር አምላክ እንዲ ብሎኛል እየናፈክ ያለው ልጅ ሰው ሀገር አይደል ያለው ሞት አይሆንም አለኝ ለልጅህም ላዳነችም ሊያስለቅስ ጠላት ሞትን ቀጥሮ ነበር እግዚአብሔር ግን ማምለጥ ሆነላል እዚህ ስፍራ ላይ የሆኑ የመጡ እናቶች አሉና ባለፈው ሞቷል ተብሎ መርዶ ከወታደር ቤት ተሰጣቸው በጥይት ባሏ ተመቶ ሞቷል ተባለና መርዶ ህዝብ ሰብስበው ለቅሶ ቁጭ አሉ ጨረሱ የሞት ወረቀት ተሰጥቷቸዋል ባሏ በጥይት ተመቷል ሞቷል ተብሎ ወድቋል እና ሞቷል ብለው ነው እነሱም የጣሉት በጥይት ተመቶ ወደቀ ሞቷል ተባለ በቃ ሬሳ ነው ብለው ጥለውት ሄዱ የሞት ደብዳቤ አምጥተው ወረቀት ለባለቤቱ ሰጧት አገር ሰው ሰብስባ መርዶ ከበላች በኋላ ለቅሶ ጨረሱ መርዶ ሰው ተሰብስቦ የሰፈር ሰው ሁሉ ተሰበሰበ ጨረሱና የሞት ወረቀት ፎቶ ይዛ መጣች እኔ ጋ ፎቶ ይዛ ስትመጣ እንዲ እንዲ ነው ብላ ስትለኝ አልሞተ መልኳት ሃሌሉያ አሜን ምን አላለም አሜን አው ይሄውና ይሄው ሰውየው ይሄው አሜን የዛሬው ለናመሰግን መተና ከጥላት ጀደደሪ ደጉ ጌታች ወሩ ጌታች እግዚአብሔር አምላክ እንዲ ብሎኛል አዋጅን ገልብጫለሁ ይሄው የሞት ወረቀት የተሰጣት መርዶ ተቀምጣ ይበላችበት ይሄው ወረቀቱ አመት ከአምስት ወር ቆይቶ ባይወት ተመለሰ ሰው ሁሉ ሰብስባ መርዶ ቁጭ ብላ ሞቷል ተብሎ ወረቀት ይሄው የተሰጣት የሞት በብጫና በነጭ የሞተበትን ከሞተ በአመት ከአምስት ወር ከቆየ በኋላ ነው በህይወት አለ ተብሎ ተነገረን አሁን በቅርብ ጊዜ 2013 ሐምሌ ወር መጀመሪያው ላይ ነው የመጣችኝ እሷናት ደኛዬ ናት አዎ እኔ አላቅም ነይ ምን ተጋደን እንጸልይ ተጨንቄ ሆኛ እዛ 01 መጣ ነው እኔ ጋ አላ እንት ልትለኝ ስትመጣ በቃ ነይ ኒድና እንጸልይ እግዚአብሔር ምለውን እንሰማለን ስትል አንቺ ግን መርዶ ሁሉ ጨረሰ መጀመሪያ ቀን መጣውና ጆሮዬ ላይ ውሃ ረጨ መልካም ወሬ ትሰሚያለሽ አልከኝ እኔ ሞቱን ነው የተጠባበኩ ከዛ አላመንኩም በማግስቱ አሙስለታ የሆነ ሰው ደውሎ ስልኩን ተቀብሎ ነው ጣላት ነው ግን እሱ እንደለለ ነው እኔ ማምነው ከዛ ደውሎ አይና ለምነሻው ባለቤትሽ ከከረ እሳቸው የሆነ ልጅ ነገር ነው ደህና ናቸው ምንም አታስቡ ልጆቹን አታስጨንቂ ትምርታቸውን ይማሩ ምናምን ስል
አረ እንደዚህ አይነት ጣላት ደሞ አንቺ መርዶ ግን ጨረሰሽ እኔ ጨረስኩ ሁሉ ነገር ከዛ ይሄ ሁለት አመት ቆይቶ አሁን በህይወት እሱ አለ ተብሎ ተነገረ በህይወት ደሞ ተመልሶ ወደ ቤት መጣ በጣም አመስግኑ ለእግዚአብሔር ክብሩን ጌታ ይውሰድ አመስግኑልኝ ሃሌሉያ አመስግኑ አሁን ለሷ በዚህን ሰዓት በህይወት ሰለመጣ ደሞ ከዚህ ከዞኑ ከዚህኛው ከኛ ከሻሸመኔ ለሞቱ ነው በነጭና በቃ የነበት ጽፎ ሰጡኝ ሞተ ተብሎ ሁለት ድንኳን ተጥሎ ባስደናቂ ነው ለክሶ የተደነቀ ድንቅ የሆነ የኔ አባት ሄይ አንድ ሰው ጮ አሜን ይበላ መልካም ዜና ትሰሚያለሽ ምነው አሜን ብቲ ዛሬ በሽታሽን ጥለሽ ትሄጃለሽ አሜን ሃሌ አሜን ሁለት ድንኳን ሙሉ ተጥሎ ሰው ለቅሶ ጨርሶ ንፍሮ በልቶ ምን አርጎ አየር ሚገባውን አየር ሰጥቶ ሃሌሉያ ወይኔ የኔ አባት እንዲያልኳት ፎቶን አመጣች የዛን ቀን እንዲያልኳት አሁን የመልካም የምስራች ነው መስሚ ሞት የለም አልኳት አሜን ለምስጋና ትመጫለሽ አረ ያልኳት አው አልኩ ሄደች ሞቷል ተብሎ አመት ከመናምን እሷ ጨርሳ ድንኳን ተጥሎ ህዝብ ሁሉ ተሰብስቦ አልቁሶ አየር ሚሰጠው አየር ሰጠው ወለና የኔ ጌታ አደን አልሰጠም እንዴ አራ ወለና ሁለቱም ከሙሉ ሰው ከዚህ የሚፈልጥ ሰው ነው ያለቀሰው እዚህ ካለው በለ የኔ ጌታ አልሞተም አለ አልሞተም ጌታ አልሞተም አለ አሜን እሱ በጥይት ተመቶ ሞቷል ብሎ እነሱ መከላከያም ከዚህ ዞንም ደብዳቤ ይዛ ማስረጃ ይዛ የሞቱን ማስረጃ ይዛ ባለቀሰበት ስበት ምራፍ የኔ ጌታ አልሞተም ይመጣል አሜን ይሄው በህይወት ይዞት መጣ አሜን ምነው አንድ ሰው ጮህ አሜን ያለ አሜን እግዚአብሔር እንዲህ ብሎኛል አዋጆች ሁሉ ይለወጣሉ አሜን ምን አለ አሜን ብቲ አሜን አይታችኋል በጣም እኮ ነው ይታሰባል ሃሌሉያ ይታሰባል ወይ ሞቷል ተብሎ ደብዳቤ ያዘች ከዞኑም ከመከላከያም የተሰጣት ህዝብ ሁሉ ጨርሶ አልቅሶ እንባ አውጥቶ ማስተዛዘኛ ፈጽሞ ሲያልቅ የኔ ጌታ ደግሞ ይመጣል ብሎ በመስጋና ተቆሚያለሽ አሜን ሃሌሉያ ጌታ ይመስገን ክብሩን ይውሰድ አሜን እግዚአብሔር በክብር አመጣዋለሁ ብሎኛል አሜን በክብር አመጣዋለሁ አሜን ሕያው ጌታ ምስክሬንም አሜን ልጄ ያልክ በአሳብ ብቻ የልጄ እንኳን መልክ ማንነቱን እንኳን አሁን አታውቅም አሁን ግን እግዚአብሔር እንዲህ አለኝ በመስጋና አመጣለሁ በመስጋና አመጣለሁ ሕያው ጌታ ምስክሬ ነው በሚቀጥለው ዙር ልጄን ይዘህ እዚህ ስፍራ ላይ ልታመሰግን ስትቆም አያለሁ ምን አለ አንድ ሰው ጮህ አሜን ያለኝ አንድ ሰው ጮህ አሜን ይበለኛል በምን ድገማተ ዛሬ አዋጆች ሁሉ በኢየሱስም ተገልብጠዋል እግዚአብሔር አታለቅስም አለኝ የሞትን አዋጅ በሕይወት ቀይሬ አለ ከልጅም ካዳነችም ተሰበረ እንካያዝ አበራ ካዳነችም ከልጅም ተሰብሯል ሄደ ስትመለስ የከበረ ምስጋናን ይዘነ ምን ይዛ አትናገሩም ወይ አትናገሩም ወይ ሃሌ ሃሌ አባቴ ከዚህ በኋላ አዋጆችን እግዚአብሔር ሽር ያለው አለኝ አሜን የሞት አዋጆችን አሜን ከቤት ላይ ሽር ያለው አለኝ አሜን ከሱ ጋር የመጣ ሰው ካለ ቶሎ እጁን ያሳየ እግዚአብሔር አዋጅ ተገልብጧል አለኝ እናቴ ማነው ስምሽ በቀለች ቤት ከኔ የመጣሽው ካላባ ላንቺ አሁን የሞተ ልጅ አለሽ አዎ እነዚህ ሰዎች ያቁሻል አንቺን እሱ ያቅሻል ያውቃል ለክሶ እሱ አለ ቁጭ ብለ ነበር አዎ የጻን ሞት ላይ አዎ ልብ ብለ ስማኝ አሁን አሁን የታወጀባችሁ አዋጅ ከዛሻራ አባል ኤውልሽ አባል ሞቷል ጻኑ ሶስተኛ ልጅሽ ነው የሞተው አዎ ሶስተኛ ልጅሽ ነው አዎ አዎ ሶስተኛ ነው አዎ አባቴ ሶስተኛ ልጅ ነው ሶስተኛ የመጀመሪያ ልጅ ታላቅ ልጅዋ የኔ ስም ማን ነው ምን ታስነው የጻኑስ
የታላቅ ልጇ ስም ማን ነው? ሁለተኛ ልጅ አለሽ? አዎ። ሁለተኛው ልጅ ዛሬ ቀን ምንድን ነው? ሮብ ነው? አዎ። ሰኞ ቀን ሆስፒታል ይዛችሁ ሄዳችኋል? አዎ አዎ። ሁለተኛው ልጅ ሆስፒታል ወስደሻል? ምንም ሳይሆን ሐኪም ቤት እኮ ሆስፒታል ሐኪም ቤት አይደለም። መርፌ ምናምን እየተወጋ ነው? አሁንም መርፌ አለ ኮንትራት። አሜን ኢየሱስ። በሞት ልጆቿን ሊጨርስ የታወጀ አዋጅ አሁን ተገለጠ። አሜን። ምን ነው አሜን ብትይ? አሜን። ሞት በቤታችሁ አይገባም። አሜን አሜን። አይገባም። አሜን አሜን። ይሄን በገደለው ወር አሁን ደግሞ ድጋሚ ሊገድል ነው ጻድቅ። ልጆቿን በሞት አይሞትም። አሜን አባዬ ኢየሱስ። እናቴ አቤት። እንዳልክ የሚባል ታውቂያለሽ? እንዳልክ? አዎ። የሞታ ልጅ ስም ጻኑ? አዎ። ፍቅሬ ነው አባቱ? አዎ ፍቅሬ ነው። አዎ። አንተ ሞታ ይሆን? አሜን። ውሰድ አሜን ብለህ በና። አሜን። ተቀበል አሜን ብለህ። አሜን። ሞታ ይሆን? አሜን። ውሰሽ። አሜን። ውሰሽ። አሜን። አዋጅ ዛሬ ይገለበጣል። አንድ ሰው ጮሆ አሜን ይበላ። ይገለበጣል። አሜን ይሁን። አሜን። ይሄን ልጅም ሊገልብሽ ነው አሁን አባ። እግዚአብሔር ግን እንዲህ አለኝ፣ ጣልቃ ገብቻለሁ። ይሄ ነው ጻኑ? አዎ አባ። የዚህ ታናሽ ነው የሞተው? አዎ የዚህ ታናሽ ነው የሞተው። አሁን ሁለቱ ነው የቀሩት? አዎ። ይሄም አሁን ሊሞት ነበር? አዎ አሞት ነበር። የሞተው ልጅ አንቺ ፊትሽ ላይ መጥቶ ፎቶ እየተሽከረከረ ነው። አዎ እያመመኝ ነው በዛ ምክንያት። አንቺ? አዎ። ህፃኑ አሁን አንቺ እዚህ ጋር ሆነሽ ፊት ለፊትሽ ላይ የሚታየው የህፃኑ የሞተው ልጅ ፎቶ ነው። ትክክል ነው። አዎ አዎ። አሁን ይገለበጣል። አሜን። ከፍ አድርጊ እጅሽን። አንድ ሁለት ሶስት፣ በኃይል ጭውና ከቤቷ ከትዳሯ። ሁለተኛ ድምፅ፣ ለመጨረሻ ተሻረ። አንድ ሁለት ሞት አይሆንም። እሺ አሜን። አሌሉያ። የሞተብሽን የእንዳልክን ካሳ እግዚአብሔር ልዩ ልጅ ይሰጥሻል። አሜን። አሌሉያ። አበራ አባዬ። አሌሉያ አበራ። ከዚህ በኋላ አዋጅን እግዚአብሔር ሽር ያለዋል። አሜን። አዳስ ላይ የታወጀ የሞት አዋጅ። አሜን። በልጅ ህይወት ላይ ጠላት የቀጠረውን ክፉ ነው ወደለበጣ። አሜን። ሄደ ስትመለስ እዚህ ስፍራ ላይ ለምስጋና ትመጣል። አሜን። መጣለው መጣለው። እንካያስ እንኪያዥ እንኪያዥ። እወዳቸዋለሁ። ቁጭ በሉ ቁጭ በሉ በቃ።